መርገም ይሰበራል ጨለማችሁ ላይ ብርሃን ይሆናል ሀዘናችሁ ወደ ደስታ ይለወጣል ሞት በህይወት ይቀየራል አው ጸልዩ ጸልዩ ወራማ ሰከፓ ዲያማሶ ፓራባ ሸከበሴ ፕሬ እግዚአብሔር በህይወታችሁ ላይ አቅጣጫ ይሰጣል የእግዚአብሔር ፈቃድ በህይወታችሁ ላይ ይገለጣል እንዴት መንቀሳቀስ እንዳለባችሁ እንዴት መስራት እንዳለባችሁ ከዛሬ በኋላ እግዚአብሔር አቅጣጫ ያሳያችኋል ዌንዳናማ ፓራቬስ ክሮንዶሎራ ዴቬሴፔራ ው የሚጸልይ ሰው ነፃ የሚወጣበት ሰዓት ነው ይሄ ሰዓት Shaka parada base perebe Wanda ne amasoko Ele berese prevenia La katara basi prevenia man We la boso fenia man Shonda mase ke televeria ከሰማይ የሚለቀቅ ነገር አለ ዛሬ በእምነት እጁን ዘርግቶ የሚጸልይ ሰው ይዞ ሲሄዳ ያለ ፍሬኔ መሸከ ፈረደ በሰከ ፕሬቤን ዋንዳ ናሴፓል ለታዝራና ይመተየለ ረዳቲ መተየለም ወይ ወንድም ጋሺ መተየለም ወይ በቃ በተባለው ላይ አበቃ በቃ እኔ ባልኩት ላይ ረዳቴ መተየለም ወይ ልትረዳኝ መተየለም ወይ ልታጽናናኝ መተየለም ወይ ረዳቴ መተየለም ወይ ወንድም ጋሺ መተየለም ወይ የሞተ ነገሬን ጎበሰነ ሲያለው ማነው ማነው አረ ማነው የጠፋ ነገሬን ጠርቶ ያመጣው ማነው ማነው አረ ማነው ኢየሱስ ነው ኢየሱስ ነው ኢየሱስ ነው ኢየሱስ ነው ሃሌሉያ ስሜ ባረክ ኢየሱስ በመተዱበት መንገድ ሁሉ ቀድሞ የወጣ ነገራችሁን የሚመታ አጋንንታዊ ኃይል ይሰበራል እግዚአብሔር እንደዚህ ይለኛል ከዛሬ በኋላ በመርገም አትቀደሙ ከዛሬ በኋላ በበሽታ አትቀደሙ ከዛሬ በኋላ በማጣት አትቀደሙ ከዛሬ በኋላ በጭንገፋ አትቀደሙ በለቅሶ አትቀደሙ በስቃይ አትቀደሙ በክፉዎች አትቀደሙ አሜን
በእናንተና በቤተሰቦቻችሁ ላይ ተሰራ በእናንተና በትዳራችሁ ላይ ተሰራ ድግምትና መተት ይሰበራል አጋንንታዊ መሳሪያ ይሰበራል ጠላት የሰራው መሳሪያ በእናንተ ላይ አይከናወንም እንደዚህ የተናገርኩ ከዚህ ጉባኤ ውስጥ እየጮሁ የሚወጡ መናፍስቶችን አያል መደበቅ አይችሉ ማምለጥ አይችሉ ውጣ ውጣ የበሽታ መንፈስ ውጣ የጮካዛል በልብስና በገንዘብ ላይ ተደገመ በሰዎች ስምና አድራሻ ላይ ተሰራ በደምተራ ቤት ተሰራ በጣንቋዎች ቤት ተሰራ ናውጣ ውጣ እየጮክ ውጣ እየጮክ ውጣ ካንሰር መስለ የተቀመጥክ የጭንቀት መንፈስ የፍርሃት መንፈስ ወደቀ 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 ውጣ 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 ሳል ገዳይ መናፍስት አውሪ በኢየሱስ ስም ዛል ኢየሱስ ጸልዩ የምትጸልዩ ከሆነ ነጻ ትወጣላችሁ in the name of Jesus in the name of Jesus in the name of Jesus ውጣ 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 ሳል ሻዳባሲያ ወደቀ በጌታ በኢየሱስ ማዛል ውጣ ውጣ in the name of Jesus ውጣ ሳል መቆም አይችልም yes now that's all አታሰቃየው በኢየሱስ ውጣ በኢየሱስ ማዛል ነፍስ የምታጠፋ in the name of Jesus አታሰቃየው በኢየሱስ እሳት አዘዝኩት የጨለማ ኃይል በጣም ኃይለኛ ይሆነ እሳት አዛል እሳት አዛል yes ጄናማስ ጄሌቤስ አታሰቃያት ታታዛል in the name of Jesus በጣም የሚገርማችሁ ነገር ሁለት ሰዎች ላይ የተቀመጠ መንፈስ ከዚህ አመልጨ ከህርኩ አጠፋቸዋለሁ ይላል አሁንም እዚህ ጮሆ ከወደቀው መንፈስ ወጪ ጉባኤ ውስጥ አያለው ሁለት ናቸው ውጣሳል አይቻለሁ አትሄድም ተደብቀ የምን መሄድ ናልኩ ምንም እንዳታረጋው ሻዳባስ አውጡት አውጡት ውጣ የጮህ ካሳለሁ ተዋልኩኮ ምን ያረካው ነው አረ ተዋው ምን ያረካው ነው አገኘህ እስኪ አንድ ሰው ተገኝታል ይበል አምነጠን ነበር ሳምንት የሞት መንፈስ ቀርተን ነበር አቤት ልጁ ሲወድ ቤተሰቦቹንም ይዞ መጥቷል ሳምንት ነበር ተቀበለው ላሳንቀው ቤታን መጥ ሲለው ገደር ውስጥ ከትቼ ልገለው ነበር አመለጠኝ ኃይላችን ደከመ አውርድ ኃይል ነበራችሁ ከሃያ ዓመት ጀምሮ ድሩን ያዝን ስራውን አበላሸን መልኩ አበላሸን በዝሙት በጫት በሲጋራ ሚስቱን አሰቃየን አሁን ያለበት ቦታ አይደለም ያለው ሁሉ ነገር አስጨርሰልን ገለው ነበር ዛሬ 15 ቀን አሁን ምን ሆነ መተት የድር መተት አይነጥላ አቤት ተወረድን አሰናብተን አሰናብተን ልትመታኝ ነው ወይ አሁን ሞክር ልሞክር ልሞክር ለሞክር እስኪ ሞክር ተሞክራለ ወይ ተሞክራል አዩ አያችሁ እንደዚህ ሲል ፓስታ እኮ ነው ሰይጣን እኛ ጋር ሲመጣ የበሰለ ፓስታ የለም
دقمت متت اسمات چله اكن انتاوي هاي ود انانته سمتا كيسوس كسمو هاي لتنسا አሰናብተን በፈጠረ አሰናብተን ወዴት ነው ማሰናብት ወደ ቤታችን የት ነው ወደ ሲዮን ይበቃናል በእናነው በእናነው በእና እንዴት ነው እናገኘ በቃ አሁን አለቀ አይደል ስራ አለቀ ቃል ገብተን ነው ጣለን ሰፈራለን በብዙ ገዳማት ሸውደን ነበር በብዙ ነፍስ አባት ሸውደን ነበር በቃን ቃል እንገባለን አሰናብተን ያረከጠው ገዳማት ይል ዮርደን አባራንት ወይ እኔ እንዲጣና እንኳ ብናረጋልቻል አሁን ሰላምተን ይሄ የመጨረሻው ገዳም ነው ገዳመ ኢየሱስ እስኪ አንድ ሰው ወደኋላ ደገፍ ብሎ የመጨረሻ ገዳም ላይ ደርሻለሁ ይበል እንቆቅልሽ የሚፈታ ለሙታን ህይወትን የሚሰጥ የለለውን እንዳለ አድርጎ የሚጠራ ከመቃብር ውስጥ ናውጣ የሚል እርኩሳን መናፍስቶች የምርበተበቱለት የጨለማው ኃይል የሚንበረከክለት ሉሲፈር ከመቀመጫው የሚንበረከክለት ቤተሰቦቹን ምን ይያርክ አሰቃየው የሚስቱን ውበት ያሰቃየው ያበሳጨው ያስመነዝር ያኔ መሳሰሉ ልጆቹ ያኔ መሰለ መልኩ ያኔ መሰለ ንግዱ ምንም ያላረግነው ነገር የለም ማናችሁ እናንተ የድል መተት በጓደኛ የተሰራ አይነጥላ ሁለት የጻም መንፈስ ሶስት ኢየሱስ የጫት ሲጋራ ዝምቡት አረ ምን የሌለበት ነገር ጠይቀኝና ሸኘን ስለዚህ ዛሬ ልትሄዱ ነው ይሞሸሩበት ሊድና ሞሽራቸው ሚስቱም ይዟት መጥቷል እኮ እንደዚህ የሚያረግነው ተስፋ አይቆርጥም በሃይ ሶስት ግዘ ጮሄ ወደ ጥልቅ ሁለት ላትመለስ ለመጨረሻ ጊዜ ከአካባቢ ሩሚያ ክል ከማን ጋር ነው የመጣው ማታ ከባለቤቴ ጋር እንሄዳለን ብዬ ነበር ከነሱ ጋር ነው ስለኝ የመጣሁት እዚህ ናቸው አዎ አሉ አዎ መጥተዋል አሉ የት ነው ያሉት ኑ ካላችሁ ምስቱና ልጆቹ የት ነው ያላችሁት በጣም ማውራት ሁሉን ያቃተን ከደስታ ብዛት አሁን እኔን ማቀው ያሳለፍነው ህይወት እኔና ልጆቼ ቤተሰቦቹ ነን እናቀው እንዴት ነበር አንተ የምታሳልፈው ህይወት
ከገባሁትም ጀምሮ እኔ ጊዜም ሰጥቻት አላቅም በጣም ነው ሞዳት በጣም ተፋቅረን የተጋባነው እና ልጆች እዚህ ድረሻ ደረጃ ራሱ እንደደረሱ አሁን ጊዜ በቃ እየተረበሽኩ ነበር ቻናሌ ረጅም ጊዜ አሁን እሱ እንደውም በጣም ይድቀፈው እንደው በጣም ነው የሚወደሱ ያው ስምህ ብትጠይቀው ራሱ ይነግራልና ቻናሉ ይከተል ነበር የኔ ስም ማለት እዩ ጽፋ ከ2015 ክረምት ጀምሮ በቃ እየተሳብኩ ነበር ስብከተህን ምናምን ሁለቱም አጎቶቼ ክርስቲያን ናቸው ማለት አንተ ምንድነው አይባ እኔ ኦርቶዶክስ ዛሬ ሳምንት ነው ጌታን ተቀብዬ ሄድኩት ጌታን ተቀበልኩ ማተብም ነበር ማተብም ሁሉ እንትን ብዬ ሄድኩ ከዛ እሷን በመሃል በቃ የዛሬ ሳምንት ትምርት ነበርኝ ትምርት ራሱ እንዳልመጣ ትላንትና ሌላ ቦታ ነው ከሚገርም ነገር በቃ ያላሰብኩት ቦታ ሳምንት መጣችሁ እዚህ ተማሩ ምናምን ነገር ብለህ ሌላ ቦታ ማታ አሁን ምንም ራሴን አላቀም ዛሬ ሊያስቀረኝ ሰክሬ ምናምን ነገር ባልደፈም እንደዚሁ ገመድ ምናምን ነገር ገዝቼ ስገባ እነሱ ቡና እየጠጡ ነበር ከዛ ጥዬ ወጣሁኝና እንደዚሁ ልጠጣ የሆነ ቦታ ሄጄ ከደረጃ ላይ ነው ይሄ እንዳለ ተፈነካክቶ ነበር ምናምን እዚህ እንዳልመጣ የዛሬ 15 ቀን ነበር ለመምጣት ያሰብኩት እና ሳምንት መጣው ጌታን አግኝቼ ሄድኩኝ እየተረበሽኩ ነው ይሄ ሳምንት ከሚገርም ነገር ስንት ማሰራቸው ሰዎች ከኔ ስራ አስተማርኳቸው ሰዎች የትና የት ሄደዋል እኔ ሰራለው የለም 10000 15000 ብር 20000 ብር በቀንም ሰራበት ቀን አለ 100 ብር እንኳን ለነሱ እንኳን ልብስ ጫማ አልገዛ አንድ ብር ሲያልቀኝ ነው በቃ አንድ ብር እስኪቀረኝ ድረስ አሰቃይቶ ሊገለኝ ነበር ይሄው እንግዲህ ቀን አለው እነሱንም ይሄው ይዤ መጣሁ ዛሬ ተፈወስኩ እኔ በጌታ አይደለሁም ማለት በቃ እንሄዳለን ይያልን ስናወራ ትላንትና ቀን ወጥቶ ስራ ወጣ ትላንትና ሰርቶ መጥቶ በቃ ወዳውን መጣ ብሎን ወጣ ማታ ሰክሮ መጣ ማለት ነው ላይ መጣ በቃ እኛ ተዘጋጅተን ነው እንትን ያልነው ይነበ ለመምጣት አዎ ወደዚህ ለመምጣት ከዛ ሄጄ ነገንም ሄጄ ከሄድኩኝ ይጭፋ ንቅ አርጊ ነው ምገለው ከኔ ጃ ያመልጥም ይያለ በቃ እንትን አዎ ማታ ሲገባ ያንተን ቻላል ነበር የከፈት ነው ጂፓሱን ቴሌቪዥኑን ምናምን አውርዶ ተፈጠብ ለምን ከፈታል እዚህ ቤት ነው ዩጩፋን ነገ ካልገደርኩ አዎ እየተለማመደ ነበር እንዴት እንደምሸውጄ እንደምገለው ያለ ማለት እየተለማመደ ነበር ነበር ማለት አገዳደሉ አዎ እኔን ራሱ እንዴ እንደዚህ ነው ሞክሮኛል ሁላ ማታ እንዴት አድርጌ እንደዚህ ነው እንትን ብለው ብለው አንገቴን ጠምዝዞ ምናምን ይዞኛል ጠዋት በመከራ ነው በቃ እኛ ጠዋት እንዴት መጣ ታዲያ ጠዋት በ11 ተኩል ነው የተነሳ ነው አላርም ወልቼ ነው ያደርኩት ከዛ አልሄድም ምናምን ነገር አለ ሲል እነሱ በጣም ሰለሙደ ያላንተ አልሄድም ምናምን ብለ አለቃቅስበት ብዬ በቃ ለባብሰን ስንወጣ በቃ እየተነጫነጭ እየተሳደበ እዚህ እስክንደርስ ድረስ ራሱ በጣም መጥፎ ቃላት እየተናገረ ነው የመጣው የሚገርም ነገር ማለት እና ቀድም መንፈስ ያለባችሁ ምናምን ሲባል እኔ እዚህ ነኝ እሱ ግራውንድ ነበር ሄጄ ኧረ ደህና ነኝ ምንም ነገር የለም ሂጂ ወደ ንቦታሽ ምናምን ነገር ነው ከዛና ቢጌ ሲሻላል ለማየትም ቢጌ እዛ ጋር እንዲቆማሽዋ በጣም ጥበበኛ ናት በነገራችን አንቺ ጌታን አልተቀበልኩም መቀበል ትፈልጋለሽ በጣም ቲ በጣም ዛሬ የኔ ቀን ነው የኔና ልጆቼ ቀን ነው ዛሬ የኔ ቀን ነው ምን ነበር አይማኖትሽ ኦርቶዶክስ ነበርኩኝ ኦርቶዶክስ ምን ክሪም አልበጠስኩም ይሄው ስቲል ነው አለ አለ እና ጌታ አሁን መቀበል ፈልጋለሁ አዎ በክብር መቀበል ፈልጋለሁ በክብር እያንዳንዱ ገዳም እኔ ልጠራልህ እችላለሁ በተለይ አማራ ክልል ያሉ ገዳማቶች ከወጣትነቴ ጀምሮ ጻድቃኔ እንደውም ጻድቃኔና ኩኬለሽ ማርያም ቤቴ ነበሩ እንዳገለግል ነበር ምናምን አገልጋይም ሁላ ነበርኩኝ ረጅም ጊዜ ከሥራ ውጪ ገዳም ነው ኦር ጅሩ አርሴማ ራሱ አገለግል ነበር ምናልባት ረጅም ጊዜ ይሆናል ከ3 ዓመት ከ4 ዓመት በፊት ማለት ነው እና ከልጅነትም ጀምሮ አገለግል ነበር ከኔ ወደ ገጠር ከደቡብ ክፍል ነው የመጣሁት እና ተክልዬ ቤተክርስቲያን አገለግል ነበር ከርብ ነበር ዘምር ነበር ምናምን ስንከራተት ያው ባዶ የቀረሁኝና እግዚአብሔር ለዛሬ ቀና በቃኝ መጨረሻ እዚህ ገዳም በቃ ኢየሱስ አገኘሁ ማለት ነው ከነዚህ ተሰቦች ለዚህ ነው ለዚህ ወይ ጌታ ሆይ ከዛሬ ጀምሮ ህይወቴን ዘመኔን ላንተ ሰጥቻለሁ ጌታ እንደሆንክ በልቤ አምናለሁ በአፌም መሰክራለሁ ያንተን ጌትነት ለዓለም ሁሉ እናገራለሁ ስሜን በህይወት መዝገብ ላይ ጻፍልኝ ልጅህ አርገህ ስለተቀበልከኝ አመሰግናለሁ አሜን አሜን
ዛሬ እንደገና ነው የምትጋቡት። አሜን አሜን። ልጁ አያምርም እስኪ እዩት። ሰማ እኔ ናቃለሁ አልከኝ? ስሜ ማን ነው? ዩቱፋ። በጣም ነው የሚወድ እና ከሚገርም ነገር አየር ጤና እየሳቁብን ነበር። ልጆች አሉ ከኛ ጋር የመጡ ምናምን ማለት ነው። እና እሁድ እሁድ ሳሪ ሳቦ እዩጩፋ ማለት ጀምረዋል። እዩጩፋ ቸርች ማለት ጀምረዋልና አው ከሩቅ ነው ረዳቱ እዩጩፋ ና ና ና ና አባቤ ያው እዩጩፋ እዩጩፋ ያሉ ነው እዩጩፋ እዚህ ጋር ነው መሰለኝ ያለው። ከአየር ጤና ወደዚህ እንትን ሲል ሲጠራ ሳሪ ሳቦ እዩጩፋ ሲል እኛ ቆመናል ምናምን ና ና ና ና እዩጩፋ እዛ ጋር ነው መሰለኝ እየጠራን ነው ምናምን ነገርና በጣም ነው እንደ አዋቂ ነው የሚከታተል የሚወድ እዩጩፋ ላይ ያለውን ቅባት በሶስት እጥፍ በሱ ላይ አውጃል። አሜን ባረኩት። አሜን ታላቅ ይሁን። አሜን ስሜ በለጠ ይባላል። የመጣሁት ከሁለት ያካቢ ነው። ሮሚያ ክል ሁለት ያካቢ ነው። እዚህ የመጣሁበት ምክንያት ብዙ ጊዜ ያው የዩቲዩብ ፕሮግራም ከታተላለሁ የቴሌቪዥን ቻናሉ ማለት ነው። መዳን ፈልግ ነበር በህይወቴ ያሉ አስቸጋሪ ነገሮች። ብዙ ገዳማት ሄጃለሁ። የኦርቶዶክስ እምነት ተከታይ በነበርኩበት ሰዓት ያልሄድኩበት ቤተክርስቲያን የለም። ንስሐ ያልገባሁበት ያልተጠመቅኩበት ገዳማት የለምና ህይወቴ የተመሰቃቀለ ነበር። ባለቤቴን በጣም ነበር ማስቸ ግራት መልኳስ ከቀየር ድረስ የኔ መልክ ስኪበላ ድረስ ዲያብሎስ ማለት ነውና በጣም ጠጪ ነኝ። አረቄ ጠጣለው፣ ጫት፣ ሲጋራ ጨሳለው። ጥሩም ነገር አልጠቀምምና በጣም ብዙ ብር ነው ማገኘው። እስከ 10000 ብር 15000 ብርና 20000 ብር በቀን ማገኝበት ሰዓት አለ። ያ ገንዘብ ወይ 100 ብር ወይ 200 ብር ቤት ወርውሬላቸው ወጥቼ ነው ቀሪውን ብር ማጠፋውና የሆነ አረቄ ስጠጣ የሆነ ሰው ሲናገር ሰማው። እንደዚህ ረጅም አመት ያልወለደች ሴትዮዋ እኮ እዩጩፋ ጋር ሄዳ በስድስተኛው ወሯ ነው በአራተኛው ወሯ ጸንሳ አሁን ነብዩ እዩጩፋ ጋር ሄዳ እንደዚህ ተፈወሰች ምናምን ብሎ የሆነ ትንሽ ጉስቁል ያለ ሰው ሲያወራ ሰማሁኝና 2016 ላይ እኔ ክረምት ጀምሬ ነበር እሱ ጋር መምጣት የፈለኩት። ከ20 አመት ጀምሮ ሲያንከራትተኝ የነበረ መንፈስ በጓደኛ የተሰራ የመተት መንፈስ። መተት ማለት በቃ የድል መተት፣ ስራ እንዳይሳካልኝ በኔ እንትን የኔ ድል ወስዶ የሚሰራ ሰው አለ እንደዛ መንፈሱ እንደተናገረው ማለት ነው። ሌላው አይነ ጥላ የሱስ መንፈስ፣ የዝሙት መንፈስ ምናምን። ያው እንግዲህ ከእግዚአብሔር ስትርቅ መንፈሶች እየተጠጉ ይመጡና ያመሰቃቅሉኝ ነበር። እና በዋነኝነት ደረጃ ምንድነው ቤተሰቦቼን አሳጥቶኛል። ከጓደኞቼ ጋር አልስማማም፣ ከቤተሰብ ያባላኛል። ቤተሰቦቻውን አጠገብ የሉም፣ ጓደኞቼ አጠገብ የሉም፣ እያጣላኝ ማለት ነው። እና ጓደኞቼ የማይረባ ቦታ ናቸው ያሉት። እና ከሷ ጋር እንድጣላ የሚያደርጉ ቤተሰቦቼን እንዳልንከባከብ ቤተሰቦቼን እንዳላ የነሱ ችግር እንዳልረዳ ከሚያደርጉ ሰዎች ጋር ነው የምውለው። ለምሳሌ በብዛት ጫት ቤት ሲጋራ ሳጨስ ነው የምውለው። ቢራና ድራፍት ከስንት አንዴ ነው የምጠጣው። የማይረባ መጠጥ ነው። 10000 ብርና 5000 ብር ይዤ የምጠጣው አረቄ ነው። እና በህይወት ያልወሰደብኝ ነገር የለም። መልኬ እንደዚህ አይደለም፣ ፊዚካሊ እንደዚህ አይደለም። የባለቤቴንም ጨምሮ ባለቤቴ በእኔ እየተሰቃየች እና እግዚአብሔር ሲያድነኝ ነው እንጂ የዛሬ 15 ቀን አካባቢ ገመድ አስገዝቶ ሁላ በቃ ራሴ እንዳጠፋ እየጋበዘኝ ነበርና ስገባ አንደኛ ቤቱም አይመችም፣ ራሴ ለማጥፋት ቤቱም አልተመቸኝም፣ ሰዎችም ነበሩ። ከዛ እጭ ብዬ ወጣሁኝና ስጠጣውልኩ እና ከሞት ነው የተረፍኩት። ይሄ እንዳለ ገንድሶኝ በስካር ወድቄ አላቅም። ያን አልሳካለትም ሲል በቃ አስክሮ ከድልቅ ደረጃ ነው እየተንከባለልኩ። ይሄ እንዳለ ፊት ያብጡ ነበር። የዛሬ ሳምንት ስመጣ ጭራሽ አላስታውቅም ነበር እዚህ እንዳልመጣ ማለት ነው። ራሴን ሊያስጠፋኝ ሞከረ፣ እሱን አልተሳካለትም። ከዛ እዚህ እንዳልመጣ ይሄ እንዳለ ቁስሉ በቁስል አድርጎ ባለቤቴ ገፋፍታኝ ሂድ ፈተና ነው ምናምን ብላኝ መጣች። ከዛ ጌታና አግቼ ሄድኩኝና ዛሬ ደግሞ እነሱ ቤተሰቦቼን ይዤ መጣሁ ማለት ነው። እና በህይወቴ ያላደረገኝ ነገር የለም። አገኘህ። አምልጠን ነበር ሳምንት የሞት መንፈስ ቀርተን ነበር። አቤት ልጁ ሲወድ ቤተሰቦቹንም ይዞ መጥቷል። ሳምንት ነበር የተቀበለው። ላሳንቀው ቤት አልመች ሲለው ገደር ውስጥ ከትቼ ልገለው ነበር። አመለጠኝ። ኃይላችን ደከመ። አሁን እርገ ከሀያ ዓመት ጀምሮ ድሉን ያዝን። ጥራውን አበላሸን፣ መልኩ አበላሸን። በዝሙት በጫት በሲጋራ ሚስቱን አሰቃየን።
አሁን ያለበት ቦታ አይደለም ያለው ሁሉ ነገር አስጨርሰልን ገለው ነበር ዛሬ 15 ቀን አቤት ተወረድን አሰናብተን ለተመታኝ ነው ወይ አሁን ወክረ ለመከረ እስኪ ሞክር ተሞክራል ወይ ተሞክራል ሰይጣንኛ ጋር ሲመጣ የበሰለ ፓስታ ይለም በፈጠራ አሰናብተን ወዴት ነው ማሰናብት ወደ ቤታችን የት ነው ወዴ ሲሆን ይበቃልን ባጭሩ እንግዲህ መልካም ነገር ከኢየሱስ ውጪ መልካም ነገር የለም እኔ አሁን ኢየሱስን አግኝቻለሁ ከኢየሱስ ውጪ መልካም ነገር የለም ሌላው ኢየሱስ ስራ ነው በሱ እንድበረታ ያግዘኝ እንጂ ምንም ያጠው ወደ ስራዬ ተመልሼ ተበላሽብኝ ስራ እንደሚያስተካክልልኝ አምናለሁ ወደ ስራዬ ተመልሼ እነሱን መንከባከብበት ስራ አለኝ እነሱን መንከባከብ ብችል እግዚአብሔርን ማገልገል እንግዲህ ኢየሱስ ክርስቶስን ከማግኘት ውጪ ከሱ በላይ ምን መልካም ነገር አለ መልካም ነገር አገኘሁም ብለው ኢየሱስን ማግኘት ነው ከኔም አልፎ እነሱ ኦርቶዶክስ ነበሩ ጌታን ተቀብለዋል ከሚገርም ነገር ይሄ ልጄ በጣም ነው የሚወደው ቅርብ ጊዜ ነው እሱን መከታተል የጀመረው እና ዩቹፋ ይላል አሜን ይላል ቴሌቪዥን ላይ የሆነ ነገር ሲል በጣም ተመስጦ ነበርና የሚከታተለው እኔ ኤፍቢ ላይ በስድብ ነበር ኮመንት መስጠው ምናምን በጣም ነበር እሱ እኔ ለምን እንደሆነ አላቅም በጥሩ በዚህ መንፈስ ሳይሆን በመጥፎ መንፈስ ነበር አዳርጌው አይደለም ጓደኛዬ አይደለም ግን ያንዳንዱ ፖስቶቹ ይደርሱኛል አንዳንድ ምክራው ያዘል እሷም አታቅም አሁን እንደዚህ አይነት መሆንና ቦታ አልሰጠውም ነበር ኮመንት ላይ የስድብ ኮመንት ነበር ግን 2015 ማለቂያ 2016 መግቢያ አካባቢ በሱ እየተሳብኩ መጣሁ ምናምን በህልሜ ይመጣል እንደዚህ አንዳንድ ሳልቅም ሳልጠጣ ገባለሁ በቃ ዛሬ እስኪ እሱ ፕሮግራም ልይልና ያው ሱስ ሲቀርበት ደግሞ መንፈስ የሚያስጨንቀህ ነገር አለ ማታ ማታ ሊያስጨንቁኝ እንኳን ሲመጡ አጠገቤ ሆኖ ብዙ ጊዜ እጄን የሚይዝበት ሰዓት ነበር ቅርብ ጊዜ ማለት ነው እና ያው ደሱ እየቀረብኩ መጣሁኝና ዛሬ ኢየሱስ በሱ አማካኝነት ፈውሶኛል ከዚህም በላይ እንግዲህ መክሊቱ ያብዛለት ከኔም አልፎ ቤተሰቦቼ ልጆቼ ምንም ያላወቁ ልጆቼ የባለቤቴ እንኳን ስቃይ ሌላ ቢቀር ኢየሱስን በማግኘት የካሳት እሱ ነው ማለት ይችላልው ከእግዚአብሔር እርዳታ ጋር ረጅም እድሜ እንደኔ ደግሞ በሱስ የሚንከራተቱ ምንም ነገር ሳያጡ ያጋንንት መገልገያ የሆኑ ወዳጆች አሉኝ ወንድሞች አሉኝ ቤተሰቦች አሉኝ እግዚአብሔር እንደው በሆነ ምክንያት እሱን እንዲያገኙ እግዚአብሔርን ለምናለው ዛሬ በጣም ደስተኛ ነኝ ዛሬ የኔና የቤተሰቦቼ ቀን ነው ማለት ይችላልው ከ20 ከ30 ከ40 ገዳማት በላይ ሄጄ ድነት ያላገኘሁኝ ልጅ ዛሬ በኢዩጩፋ አማካኝነት ኢየሱስ ክርስቶስ ምሮኛል ለቤተሰቦቼም ለኔም ፈውስ ሆኗል ያገልግሎት ዘመኑ ይባርክለት ያልተፈወሳችሁ እኔን አይታችሁ መጣችሁ እንድትፈወሱ በእግዚአብሔር ስም አሳስባለሁ እግዚአብሔር ሁላችንም ይርዳን እናንተንም አመሰግናለሁ ሰሜ ተግስ ገብረ መስቀል ይባላል የመጣ ነው ከሁለቴ ነው ኮሮሚያ ክልል ዛሬ የኔ ቀን እንደሚሆን በጣም እርግጠኛ ነበርኩ እግዚአብሔር ደግሞ አላሳፈረኝም በስንት መከራዎችን አልፈን እዚህ ቦታ እንደመጣን እግዚአብሔርና እኔ ነን እናቀው ስለዚህ እግዚአብሔር ደግሞ ከሶኛል አመሰግናለሁ ክብር ምስጋና ይድረሰው በዚህ ዋጋጣሚ እኔም ነፃ ወጣው ጌታን ተቀበልኩ አደረገልኝ አመሰግናለሁ ስለ ነብዩ ዩጩፋ እግዚአብሔር ዘመኑን ይባርከው ከዚህ በላይ ጥፍ ያድርገውና እግዚአብሔር ዘመኑን ይባርክ ብቻ ነው ማለት ነው። በቃላት ሁሉ የሚገለጽ አይደለም የተሰማኝ ደስታ ማለት ነው። ይሄን ቀን በህልም በእውኔ አየዋለሁ ብዬ አንድን ቀን አስቤ አላቅም እመኛለሁ አስቤ አላቅም። እግዚአብሔር ደግሞ በዩጩፋ ደግሞ የሚገርም ነገር ማለት ነው። የእውነት ነብዩ ዩጩፋን የሆነ ሰፈር ውስጥ እንደ ሙድ መያዣ ነበር ያለኝ ነው እንጂ እንደዚህ በኒውት ውስጥ ገብቶ ታሪክ ይሰራል ብዬ አንድን ቀን አስቤ አላቅም ነበር። በሱ አማካኝነት እኔ ለቤተሰቦች ሁሉ እንኳን ደስ አላችሁ ነው ማለት መፈልገው እነሱም በጣም ብዙ ተሰቃይተዋል ከቤተሰብ በቃ በጣም መልካም ነገሮችን በሱ መንፈስ የመጣ አጥተዋል እኔም በጣም ብዙ ነገሮች እኔም ከቤተሰቦቼ እንድርቅ አድርጎኛል ብቻ እግዚአብሔር ክብር ምስጋና ይድረሰው ሃሌሉያ ኢየሱስ ንስሙና
ማለት አ ትጋን እንዳለን ብዬ ነበር ነው መሰለኝ ልጆች እቸው ያሉ ዳር በሱስ በስራት ሴና ለሳሊ ጀደማ ከንራዱፌ ሰበተራንፌ አሳርሲ ከናሩመንፌ አኒ ከነድኩበቱሬ ኩላልቲን ድኩበቱሬ ኩላልቲ ለማሳን ድኩበ ኢንፌክሽን ይጣጣሪ ጎዳቴ ዳናን ዘነኒ ባዬ ነድኩበ ቀወጋጃ አውለ ድኩበ ሳርሲ ከነሳሩመዱፍኔ ከዛ ሰይጣኔ ነከሳ ይይበይ አመ በቃው ማነ ድኩበ አንጅሩ ማነ ድኩበ አንጅሩ ቻዳ አርመ ድፍኔ ቻናሊ ይሩንዳ ኒላልትሩበክታ ካናፊ ሰቡሰብፍነ በእነ ጭንቃ በቃ ባይነ ጭንቃ ሩንዳ ኩላለቲ ኮስ በቃ ባይነ ድኩባ አመ ፈየራ ወነ ተኮነ ተደጋ አማንጀሩ አስኮታ ፈይነ ዝራ